የተሰነዘረው እርግጥ ነው። አሁን ችግራችን በጣም ተባብሷል፣ ተወሳስቧል። መፍትሄውንም የዛሬ 30 ዓመት እንኳን መፍትሄው ቀለል ያለ ይመስለን ነበረ። ህገ መንግስታችንን ካሻሻል መሬት ይዞታ ጉዳይ ለመሬት ይዞታ አንድ አይነት መልስ ለማግኘት ከቻል፣ ምክንያቱም ጥቂት በጥቂት ሰዎች እጅ አብዛኛው የገጠሩ መሬት ተይዞ ስለነበረ፣ ትንሽ በመካከላችን ልዩነት የነበረው አንዳንዱ አይ ህገ መንግስት ለውጥ እኮ ካደረግንና መንግስት በህግ በታች ሆኖ ለህግ ታዛዥ ከሆነ ጃንሆይንም ለመቀበል ይህንን እንዲቀበሉ ማድረግ ተቻል፣ ያኮ ይበቃል፣ ሌላ የማህበራዊ ለውጥ ነገር አታግቡ የሚሉ ክፍሎች ነበሩ። ሌሎቻችን ግን ብዙዎቻችን አይ ሰብአዊነትና የማህበራዊ ለውጥንም ለማከል ይገባናል የሚለው አሁን ጀነራል መንግስቱ ግርግር ጊዜ ድረስ እንዲህ አይነቱ አስተሳሰብ ትንሽ በአንዳንድ ረገድ ወደ ጽንፋዊና ወደ በእንግሊዝኛ ወደ ኤክስትሪም የሚሄድ አመለካከት የነበራቸው ነበሩ። ይሄ ማርክሲዝም ይበልጥ የተስፋፋ ማርክስ ሌኒኒዝም ከመንግስቱ ነዋይ ግርግር በኋላ ነው የወጣቱንም መንፈስ የማረከው። ከዛ በፊት ቀደም እንዳልኩት ያው የህገ መንግስታዊ ለውጥ ደግሞ ከዛ አለፍ ብንል አንዳንድ የማህበራዊ ለውጥ ስለ መሬት፣ ስለ ንብረት፣ ስለ የተራራቀ ንብረት በሀገራችን የሚታይበት ክፍል ላይ ማስተካከል ያስፈልግ ይሆናል። ይህን ያክል እንደው ፍጹም እኩልነት ለመፍጠር አልነበርም በማንኛችን መንፈስ፣ ግን በጣም የተራራቀውን የኢትዮጵያ ህዝብ የኑሮ ደረጃ ማቀራረብ ያስፈልጋል። ዝቅተኛው ነዋሪውን ትንሽ ከፍ ማድረግ ደግሞ በጣም የተንደላቀቀውን ትንሽ አንድ አይነት መመጠን ያስፈልጋል። እዚህ ድረስ ነበር ትንሽ የማህበራዊው ጎን በለውጡ ላይ ለማከል በአንዳንዳችን የነበረው ሀሳብ። በዚህ መሰረት ነው እንግዲህ የህብረተሰባዊነት የሚባለው ሁሉ ፍልስፍና ሊመጣ የቻለው። በኋላ የህብረተሰባዊ የእኛ ትውልድ ይበልጥ ወደዛ ሲያደላ ከእኛ ደግሞ አልፎ ተርፎ ላቃለና ወደ ማርክስ ሌኒኒዝምም የሚያደሉ ትውልዶች ተፈጠሩ እና እንግዲህ ይሄ የቅርብ ጊዜ ትዝታችን ነው። ስለዚህ እኔም አስፈላጊ መስሎ አይታየኝም ስለዚህ ጉዳይ መሄድ። ግን እነዚህን ሁሉ እንግዲህ በየትውልዱ ሶስተኛ ትውልድ ላይ ነን የደረስ ነው ሲመጣ፣ ዛሬ ግን ይበልጥ ችግራችን የተወሳሰበና አስቸጋሪ የሆነ ነው የመጣው። ያቀለል ብሎ ይታየን የነበረው ነገር ሁሉ ውስብስብ ውስጥ ገብተን መውጫው ነው አሁን እንግዲህ ያዳገተን። ከዚህ ችግር እንዴት እንወጣለን? ድሮ እንደው የኢትዮጵያ አንድነትማ እንደው በምንም ረገድ አጠያያቂ አልነበረም። በአንድ ህዝብ፣ አንድ ትውልድ፣ አንድ ዘር፣ በሃይማኖትም አንድ አምላክ ክርስቲያኖችም ሆን እስላሞችም አንዳንድ የባህልም እንኳን ከባህል ጋር የተያያዘ እምነትም ያለን ኢትዮጵያን ዘራችንም ቢሆን በገበያ ግንኙነት፣ በመዋለድ፣ በእንቅስቃሴ ከአንዱ ክፍል ወደ ሌላ ክፍል በመሄድ ሌላው ቀርቶ እንደው ከአረቢያም እናው በዚህ በየካራቫኑ የሚመጣው እንኳን ይሄ ሰማቲክ፣ ኩሽቲክ እና ኒሎቲክ የሚባለው የዚህ የታላቋ አፍሪካ ቀንድ ህዝቦች አንድ ነን። ይሄ አንድነታችን ጥርጣሬ ውስጥ ገብቶ አያውቅም በእኛ ዘመን።
ይህ የአዲስ ትውልድ ያመጣብን ዕዳ ሆኖ ነው የምናየው። ኢትዮጵያ ህዝብ ነው እንጂ የምንለው አሁን ነው እንግዲህ የኢትዮጵያ ህዝቦች ቦች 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 ማለት የተጀመረው። እና